በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጠላቶቻችሁን ውደዱ የሚል ነው። ባለፈው ሳምንት የጀመርነውን ዛሬ ሁለተኛውን ክፍል እንቀጥላለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ ያለውን በጸሎት መንፈስ ሁነን እናነበዋለን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ሰሚ ለረድኤት የሆንከው ሰምተ ለመታዘብ ሳይሆን ለመርዳት የምትሰማው እግዚአብሔር እናመሰግንሃለን። በይቅርታና በምሕረት ብዛት ምሉ ከሆነው ጎተራ ቃልህን ስለሰፈርክልን፣ ብዙ ከሆነው በረከት ድምፅህን ስላሰማህን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት በቁመታችን ላይ አንዲት ስንዝር ላንጨምር፣ ጥቁሩን ጸጉራችን ነጭ ላናደርግ፣ የነጣውንም ላናጠቁረው፣ በከንቱ ብንባክንም በከንቱ ብንባዝንም አንተ ግን ሁል ጊዜ ስለ እምነት እረፍት ትነግረናለህና እናመሰግንሃለን። ጌታ ሆይ ሰውነታችንን ደግሞ ክቡር ገንዘብ አድርገህ ስለሰጠህን ያንተ መቅደስ እንደሆነም ስለነገርከን፣ አቤቱ መቅደስነቱ ተከብሮ እስከ መጨረሻው ቀን ድረስ ጸንተን ይህንን አደራ ለማስረከብ እንድታበቃን እንጸልያለን። ከይቅርታ ከምሕረትህ ታላቅነት ጌታ እግዚአብሔር ሆይ ከግብዝነት ሕይወት ነፍሳችንን ነፃ እንድታወጣ በእውነት የምናመልክህ በእውነት የምንገዛልህ አገልጋዮችህ እንድታደርገን እንማጸናለን። ስለ ቸርነትህ ለምድር ሁሉ ፍቅርን እንድታዝ የተራራቀውን የሰው ልጆችን በጸጋህ እንድታቀራርብ አቤቱ እንጠይቀሃለን። ጌታ ሆይ ቃልህን ከሰማይ እንድትልክልን አብረሆትህ ከእኛ ጋር እንዲሆን እንማጸናለን። እንደ ቸርነትህ ጊዜውን ሰዓቱን ስፍራውን ሁሉ በመንፈስ ቅዱስ ረድኤት እንድታጥር በጸጋህም ሙላት እንድታረሰርስ እንማጸናለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጠላቶቻችሁን ውደዱ የሚል ነው። ጌታችን ኢየሱስ ክርስቶስ በተራራው ላይ ካስተማራቸው የከፍታ ሕይወት ትምህርቶች አንዱ ነው። የተራራውን ስብከት በተራራ ላይ መስበኩ የሕይወት ከፍታን የሚያሳይ ነው። የተራራው ስብከት የሰው ልጅ ሲፈጠር እንዲኖር የታቀደለት የሕይወት መልክ ነው። የተራራው ስብከት የሰው ልጅ ሲፈጠር እንዲኖር የታቀደው መንፈሳዊ መልክ ነው። ጌታችን ኢየሱስ ክርስቶስ ከሰዎች እንደ አንዱ እንድንሆን አልጠራንም። በዚህ ዓለም ላይ ሰው ሁነን ብቻ ሳይሆን ክርስቲያን ሁነንም ማለፍ አለብን።
ከክርስቲያን መርሆች አንዱ የተራራው ስብከት ነው። ሁልጊዜ ታማሚ የሆነችው ይህች ዓለም የምትድነው የሰው ልጆች የተራራውን ስብከት ሕገ መንግሥታቸው ሲያደርጉት ነው። ሁልጊዜ ታማሚ የሆነችው ይህች ዓለም የምትድነው የሰው ልጆች የተራራውን ስብከት ሕገ መንግሥታቸው ሲያደርጉት ነው። በእውነት ዓለም ሕግ በማውጣት ተጠምዳለች። በዓለም ላይ የሕግ አውጪዎች ማህበር፣ የሕግ አውጪዎች ጉባኤ፣ የሕግ አውጪዎች ፓርላማ አለ። የእግዚአብሔር ሕግ ተፈጻሚ ቢሆን ዓለም ሌላ ሕግ አያስፈልጋትም ነበረ። ከእግዚአብሔር ሕግጋት አንዱ ለሰላማችን የሚበጀን የተራራው ስብከት ነው። የተራራው ስብከት ግላዊ ሰላምን፣ ማህበራዊ ሰላምን፣ ዓለም አቀፋዊ ሰላምን ያመጣል። በምድር ላይ ያሉ ዜጎች፣ በምድር ላይ ያሉ መሪዎች ለተራራው ስብከት ዘንበል ቢሉ ብዙ ችግሮችን መፍታት ይችሉ ነበረ። በእውነት የክርስትናችን ቱንቢ፣ የክርስትናችን መለኪያ፣ የሕንጸታችንና የመጣንበት መንገድ መመርመሪያ ሆኖ ያገለግላል የተራራው ስብከት። እኔ እንደ ተራራው ስብከት ነኝ ወይ ብለን ራሳችንን እንድንመረምር ያደርጋል። የክርስትና እድገት የማያቋርጥ መሆኑን የሚነግረን ሁል ጊዜ ልንይዘው እያልን እምንሾልክበት የተራራው ስብከት ነው። የክርስትናው እድገት የማያልቅ መሆኑን የሚነግረን ሁል ጊዜ ልንይዘው ስንሻ የሚሾልክብን የተራራው ስብከት ነው። ጌታችን ኢየሱስ ክርስቶስ የተራራውን ስብከት ምናልባት በሀያ ደቂቃ ውስጥ አስተምሮታል። የተራራውን ስብከት ለመፈጸም ግን ሙሉ ዘመናችን አልበቃንም። የእግዚአብሔር ቃል ሲነገር ባጭሩ ነው፣ ሲኖር ግን በሕይወት ዘመን ነው። ጠላቶቻችሁን ውደዱ ከተራራው ስብከት ድንቅ ትምህርቶች አንዱ ነው። ይህ ቃል የማይቻል የማይደረስበት የሚመስል ነው። ጌታ ግን እንደምንፈጽመው ባይተማመን ኑሮ አያዘንም ነበረ። በማቴዎስ ወንጌል በምዕራፍ 5 ከቁጥር 21 እስከ ፍጻሜው ድረስ እኔ ግን እላችኋለሁ በማለት 6 መርሆችን ሰጥቶናል። እኔ ግን እላችኋለሁ በማለት በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ምን ማለት ነው? የድሃ ልጅ ዘር ማንዘር ድሃ የሆነ ማለት ነው። የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ምን ማለት ነው? የማትረባ የሚለው የገሃነመ እሳት ፍርድ ይገባዋል። ምክንያቱም የማይረባ ያልነውን ሰው ያስቀመጠ እግዚአብሔር ነው። ስለዚህ እግዚአብሔርን የማትረባ ብሎ እንደ መሳደብ ነው። እኔ ግን እላችኋለሁ አለ። ኦሪት መግደልን ታወግዛለች፣ ጌታ ቁጣን አወገዘ። ኦሪት ፍጻሜውን ታወግዛለች፣ ጌታ የፍጻሜው መነሻ የመግደል መነሻ ቁጣን አወገዘ። ሁለተኛው የምኞት ቅድስናን የሚመለከት ነው። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እነኚህ የሚንቀሳቀሱትን ብቻ አይደለም፣ የተለያዩ ፊልሞች ሊሆኑ ይችላሉ፣ ምስሎች ሊሆኑ ይችላሉ። እነዚህን ሁሉ የሚመለከት ነው። ፍርድ አለበት ነው የሚለው። ምክንያቱም እነኚህ አይኖች አንድ ቀን ጌታን በመንበሩ ያዩታል። ስለዚህ አይኖቻችን ሊቀደሱ ይገባቸዋል።
ከተማው በሙሉ ዓለሙ በሙሉ በማስታወቂያ የተሞላ ነው። እጅግ ውብ የሆኑ ዘመናዊ የሆኑ መገልገያዎች ጋር የሚያስተዋውቁ አብዛኛው እነማን ናቸው? ሴቶች ናቸው። ያማረ መኪና አጠገብ አንድ ሴትዮ ልብሷ ተቀዶ ቆማለች። የሰራችው ናቸው ብለን እንጠይቅ? አይደለችም። ለምንድን ነው ይቺ ሴት የቆመችው እዚህ ያማረ መኪና አጠገብ ጋር? በዓለም ላይ ገንዘብ አላቸው ተብለው የሚታሰቡት ወንዶች ናቸው። ስለዚህ የወንዶችን ስጋዊ ምኞት በማነሳሳት መኪናቸውን ለማሸጥ ነው። ሶስት ስህተት ተፈጠረ። አንደኛ፣ ያ ወንድ ያንን መኪና አይደለም የገዛው፣ ሴቷን ነው ገዝቶ የገባው። ሁለተኛ፣ ያንንም የመሰለ መኪና ያመረተው ተቋም በራሱ አልተማመነም። ስለዚህ አታሎ ነው የሸጠው። ሶስተኛ፣ የትውልድ መፍለቂያ የሆነች ሴት የዝሙት ማስታወቂያ ሆነች። ያችን ሴትዮ እንዶ ካገኛችሁ ወስዳችሁ ዮሐንስ ጠበል ብትወስዱ በአንድ ሰባት ይለቃታል። ራሷን የዝሙት ማስታወቂያ በማድረጓ ልብ አድርጉ። ስንት ሰው ወደቀ? ገዢው ወደቀ፣ ሰሪው ወደቀ፣ ሴትነት ወደቀ። አዎ፣ ስለ ሴት መብት ስንሟገት ራስንም ስለ ማጥፋት መታገል አለብን። ሴቶች ራሳቸውን ሲያጠፉ፣ ራሳቸውን የዝሙት ማስታወቂያ ሲያደርጉ፣ ለዚህም ሰላማዊ ሰልፍ ይወጣል። የምኞት ቅድስና። ስለዚህ ከተማው ሁሉ የሚሸጠው ዕቃ ሁሉ የሰውን ስጋዊ ስሜት በማነሳሳት የሚሸቀጥ ነው። ይሄ ዘመን ዝሙትን ምኞትን የህይወት ዘይቤው አድርጎታል። ምኞቱን የሚከተል ሰው ከእውነት ጋር ሳይገናኝ ይሞታል። ምኞቱን የሚከተል ሰው ከእውነት ጋር ሳይገናኝ ይሞታል። የእግዚአብሔር ቃል የሆነው ለእውነቱ እንጂ ለስሜታችን የማይመች ነው። ሶስተኛ፣ የትዳር ጽኑነትን የሚመለከት ነው። ያለፈውን እየከለስኩላችሁ ነው። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። የተፈታችሁንም የሚያገባ ሁሉ ያመነዝራል። የፍቺ ነገር ጌታን ይሰማዋል። ምክንያቱም በፍቺ ውስጥ አገር ይፈርሳል። በፍቺ ውስጥ ትውልድ ይጎሳቆላል። በፍቺ ውስጥ ንብረት ይባክናል። በፍቺ ውስጥ በረከተ እግዚአብሔር ይነሳል። 50 ዓመት የኖሩ ሰዎች ባለትዳሮች ካገኛችሁ በመቻቻል ነው፣ በማለፍ ነው። ሰው ወደ ትዳር ከመግባቱ በፊት የሚያገባውን በሁለት አይን ማየት አለበት። ወደ ትዳር ከገባ በኋላ አንዱን መጨፈን አለበት። ወደ ትዳር ሳይገባ በሁለት ጆሮ ማዳመጥ ጥሩ ነው። ከገባ በኋላ አንዱን መድፈን መልካም ነው። በሁለት አይን እያዩ መኖር የለም። በሁለት ጆሮ እየሰሙ ትዳር ሊቀጥል አይችልም። ጌታ ፍቺን ይጠላል። ስለዚህ ስለ ትዳር ጽኑነት ነው የሚናገረው። ይህን ዘመን ስናየው እንደሚባለው ነው። ትዳር ያልገባው ልግባ ልግባ ይላል፣ የገባው ደግሞ ልውጣ ልውጣ የሚልበት ሆኗል። ፍቺ ግን ሕይወትን፣ ማህበረሰብን፣ ሀገርን ሁሉ የሚያጎሳቁል ነው። ስለዚህ በየምክንያቱ ሰው ከትዳሩ መውጣት አይገባውም የሚል ነው። እኔ ግን እላችኋለሁ ያ የሙሴ ሕግ ጽሕፈት ይስጣትና ፈትቻታለሁ የሚል ይፈርምላት፣ ከዛ በኋላ ነፃ ነች ይል ነበረ። እኔ ግን እላችኋለሁ ስለዚህ ሰው ትዳሩን ለመፍታት የዛሬው ስሜቱ አይደለም የሚታየው፣ ከእግዚአብሔር ቃል ጋር ይሄዳል ወይ ነው። አራተኛ፣ የቃልን ቅድስና የሚመለከት ነው። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በእግዚአብሔርና የእግዚአብሔር በሆኑት መማል ክልክል ነው። በእግዚአብሔርና በቅዱሳን ስም በከንቱ መማል አይገባም። ስለዚህ ጌታ እውነትን እውነት በሉት፣
ሐሰትን ሐሰት በሉ። እውነት ነው መሐላ እውነቱን እውነት አያደርገውም፣ ሐሰቱንም እውነት አያደርገውም። የቃል ቅድስናን በሚመለከት አምስተኛ ክፉን በመልካም በማሸነፍ ወይም በቀልን በመተው ነው ጌታ የተናገረው። እኔ ግን እላችኋለሁ አለ፣ ጥርስ የሰበረ ጥርሱ ይሰበር ነበር። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታው ሁሉ ሁለተኛውን ደግሞ አዙርለት። የመጀመሪያም የመጨረሻም መፍትሄ ላለመግባባት መጋደል አይደለም። ላለመጣጣም የመጀመሪያም የመጨረሻም መፍትሄ መጠፋፋት አይደለም። ይሄ ዘመን ለምንድን ነው መካረር የበዛበት? ይሄ ዘመን መካረር የበዛበት አንዱ ቅኔ በማለቁ ነው። ድሮ ሰዎች ይጋጫሉ፣ በቅኔ ይነጋገሩና ያበቃሉ። ዛሬ ሰዎች ተነጋግረው እንዳያበቁ ቅኔ ያልቋል። ስለዚህ ቅኔ ስላለቀ መጋደል ክብር ሆኗል። መጋደል የመሸነፍ ውጤት ነው። በዚህ በየካ ሚካኤል አለቃ ክንፉና አለቃ ልሳኑ የሚባሉ ትልልቅ ሊቃውንት ነበሩ ይባላል። ታዲያ ቆሙና አለቃ ልሳኑ የሚያውከንን ሰይጣን ክንፉን ይስበርልን አሉ። እኛኛው ገብቷቸዋል። ጠባቸውን በዱላ አይደለም የመለሱት፣ ብድግ አሉና ምን ክንፉን ብቻ ልሳኑን የሚዝጋልን አለቀ። ዘላለም ያጫውታል። ትውልድ ሁሉ እየሰማው ይገረማል። ቅኔ በማለቁ ነው መጋደል የበዛው። ወገኖቼ አንድ ጎባጣና አንድ እግሩ ቆልመም ያለ መንገድ ላይ ተገናኙ። እግሩ ቆልመም ያለው ሰው ያንን ጎባጣውን ምን አለው? እንዴት አርገው ሾሙ ጌታው ራስ አይሉ ደጋን በሙሉ ትገዛለህ አሉ አለው። ደጋን ገብቷቸዋል። ጎባጣን ነው ነገሩ። ለእኔ አገር ቢሰጡኝ ደጋውን ከላይ ወደ ታች ቆላሳ ያንተ አይደለም ወይ አለው። እግርህ ቆልማማ ነው ማለቱ ነው። ጨረሱ። ቅኔ ስላለቀ በቀል ስራ ሆኗል። የድሮ ሰው ይነጋገራል፣ ይዘላለፋል። በበለጠ ቅኔ ለማሸነፍ እንጂ በበለጠ መሳሪያ ለማሸነፍ አይነሳም ነበረ። ቅኔ ስላለቀ፣ ጥበብ ስላለቀ፣ እውቀት ስላለቀ መጋደል ስራ ሆነ። አዎ ጌታችን ኢየሱስ ክርስቶስ በቀልን አወገዘ። እኔ ግን እላችኋለሁ አለ፣ ስድስተኛው ጠላታችሁን ውደዱ በማለት ጠላትን እንድንወድ በፍቅር እንድናሸንፍ ጌታ አስተማረን። ወደ ዛሬው ትምህርት እንገባለን። ብሉይ ኪዳንና አዲስ ኪዳንን በሚመለከት ብሉይ ኪዳንን ለመፈጸምና ሐዲስ ኪዳንን ለመፈጸም ከእግዚአብሔር የታዘዘውን አቅም በሚመለከት የቤተ ክርስቲያን ሊቃውንት አጭር ቃል ያስቀምጣሉ። በብሉይ ኪዳን መንፈሰ ረድኤት ተላከ፣ በሐዲስ ኪዳን ግን መንፈሰ ልደት ተላከ ይላሉ። ልብ አድርጉ፣ መንፈሰ ረድኤት በሁነቱ በአስፈላጊው ሰዓት የሚመጣ ነው። መንፈሰ ልደት ግን መሆን ነው፣ እግዚአብሔርን መምሰል ነው፣ በመንፈስ ቅዱስ መለወጥ ነው። ስለዚህ የብሉይ ኪዳኑ መንፈሰ ረድኤት የሐዲስ ኪዳኑ ምንድን ነው? መንፈሰ ልደት ነው። እኛ ያለነው በመንፈሰ ረድኤት ውስጥ አይደለም። ኃይልህን ላክልኝ አይደለም የምንለው፣ በመንፈሰ ልደት ውስጥ ያለነው። ኃይል መጥቷል፣ መንፈስ ቅዱስን ተቀብለናል። ስለዚህም ጠላቶቻችሁን ውደዱ የሚል ቃል ስንሰማ እንዴት ይቻላል እንዳንል፣ ያለነው በመንፈሰ ረድኤት ውስጥ ሳይሆን ያለነው መልሱልኝ፣ በመንፈሰ ልደት ውስጥ ነው ያለነው። የእግዚአብሔር ልጆች ነን። እግዚአብሔር ጠላቶቹ ሳለን ምን አለን የሚለው ወደደን የሚለው በመንፈሰ ልደት ውስጥ ሳለን
ጠላቶቻችን የሆኑትን እንወዳለን ማለት ነው። ጠላትን ውደድ የሚለው ቃል ሰይጣንን አይመለከትም። ጠላትን ውደድ የሚለው ቃል ኃጢአትን አይመለከትም። ጠላትን ውደድ የሚለው ቃል ሱስን አይመለከትም። ጠላትን ውደድ የሚለው ቃል ግብዝነትን አይመለከትም። እነዚህ ልንጠላቸው ይገባል። አንድ ነገር እናስተውል። ክርስቲያን ልክ እንደሆነ ለምንድን ነው ማንሞተው? ወዲያው ከክርስቶስ ህይወትን እንዳገኘን ልጅነትን እንዳገኘን ወዲያው ለምንድን ነው ማንሞተው? ሳንተዳደፍ ከዚህ ዓለም ጋር እንደገና ወዳጅነትን ሳንፈጥር ለምንድን ነው ማናልፈው? ወነአምን በሐቲ ጥምቀት ለስርየተ ኃጢአት የሚለውን ቃል ይዘው የጥንት ክርስቲያኖች የሚጠመቁት ጣርስ ይዛቸው ነበር። ምክንያቱም ኃጢአቴ በሙሉ ይወገድና ንጹህ ሆኜ ሞታለሁ ብለው። ይህንን ታላቁ ንጉሥ ቆስጠንጢኖስም አድርጎታል። በዛ ዘመን የነበሩ ጥምቀታቸውን በዕለተ ሞታቸው አቅራቢያ ጣር ላይ ሳሉ ያደርጉት ነበረ። ወነአምን በሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንድ ጥምቀት አምናለሁ ብሎ ንጹህ ሆኖ ለመሄድ። ጌታ ግን ወዲያው እንዳመንን ለምንድን ነው በሞት የማይወስደን ስንል እነዚህ ትእዛዛት እንዲፈጸሙ ነው። አምነን በምድር ላይ የምንኖረው እነዚህን ትእዛዛት መፈጸም ስላለብንም ነው። መቼም ጠላትን ስለ መውደድ ስናስብ እኔ ወዳጄን እወዳለሁ ወይ? የሚወዱኝን ሰዎች እወዳለሁ ወይ? የሚፈልጉኝን ሰዎች እፈልጋለሁ ወይ? የሚያከብሩኝን አከብራለሁ ሆይ ብለን ራሳችንን መጠየቅ አለብን። ጠላትን አለመውደድ የሚያስጠይቅ ከሆነ ወዳጅን አለመውደድ በጣም ያስጠይቃል። ወገኖቼ በምድር ላይ ትልቅ ዕዳ ምንድን ነው ካላችሁ የፍቅር ዕዳ ነው። ትልቅ ዕዳ በምድር ላይ ትልቅ ዕዳ የፍቅር ዕዳ ነው። ሰው ከነ ዕዳው መሞት የለበትም። የወደዱትን ወዶ ለኖሩለት ኖሮ ዋጋ ለከፈሉለት ከፍሎ ሲሞት ነው ሞቱን በደስታ የሚጋፈጠው። አዎ ጠላቶቻችሁን ውደዱ የሚለውን ቃል ስናነሳ ወዳጆቻችንን መውደድ ችለናል ወይ? በጣም የሚወዱንን ሰዎች እኮ በቃ ምስኪን ነገር ነው እኮ የምንለው። እንዴት እግዚአብሔርን የሚመስል ሰው ፍቅር እግዚአብሔርን የሚመስል ሰው ፍቅር የሆነውን እግዚአብሔርን የሚመስል ሰው እንዴት ምስኪን ነው? አፍቃሪማ ያወቀበት የሁለት ዓለም ወራሽ ነው። ምድርንም ሰማይንም የሚወርስ ነው። ይህንን ትውልድ ስናየው እየመጣ ያለውን ትውልዳችንን ስናየው ወዳጅም ጠላትም የሌለው ትውልድን እየመጣ ያለው ይሄ ግዑዝ ማለት ነው ያለው ትውልዳችን የሚጨነቀው ጥቅማ ጥቅሞቹ ከንቱ ነገሮች፣ የማይጠቅሙ ነገሮች እነሱ የቆሙ ቀን የሚጨነቀው ትውልዳችን የሚያስጨንቀው ወገኖቼ ከሀገር ሰላም በላይ ፌስቡክ አለመዘጋቱን የሚያስጨንቀው የሚረብሸው ይሄ ነው። ስለዚህ ጠላትም ወዳጅም የሌለው ትውልድ እየተፈጠረ ነው ያለው። ይሄ ግን የሰውነት ቅጽ አይደለም፣ የእቃነት መለኪያ ነው። አዎ ወዳጆቻችንን በመውደድ እናድጋለን፣ ጠላቶቻችንን ወደ መውደድ። ጌታችን ኢየሱስ ክርስቶስ ይህንን ዓለም ያዳነው በቁስሉ እንጂ በተአምራት አይደለም። ስጋን በተአምራት ፈወሰ፣ ነፍስን ግን በቁስሉ ፈወሰ። በመገረፉ ቁስል ተፈወስን ነው የሚለው። በታላቅ ተአምራቱ ተፈወስን አይልም። ለምን ስንል መቁሰል ዋጋ መክፈል ነው፣ መስዋዕት መሆን ነው፣ ቤዛ መሆን ነው፣ ስለ ሌላው ለመታመም መፍቀድ ነው። ፍቅር ብዙ ጊዜ የምንሸሸው ዋጋ ስለሚያስከፍል ነው። መቁሰል ስላለበት ነው።
መታመም ስላለበት ነው። ነገር ግን ያለ መስዋዕትነት ዓለም አይድንም። ያለ መስዋዕትነት ዓለም አይድንም። የኛ ቁስል ሌሎቹን የሚፈውስ ከሆነ ሰየው። ጠላቶቻችሁን ውደዱ። በመቁሰላችን ሌሎችን የምንፈውስበት መስዋዕታዊ ፍቅር ነው። ጌታችን ኢየሱስ ክርስቶስ ይህንን ሕግ ፈጽሞታል። በመስቀል ላይ ለጠላቶቹ ይቅርታ አድርጓል። ደሙ እየፈሰሰ ገና በጦር ሊወጋ እየተቃረበ ጠላቶቹ ክፋታቸውን ሳይጨርሱ እሱ በደላቸውን ትቶላቸዋል። ሁላችንም ብንሆን ይቅርታ አደርጋለሁ ግን ትንሽ ልርሳው ነው የምንለው። ደሙ እየፈሰሰ ገና እየተቸነከረ ይቅርታ ያደረገው ጌታችን ኢየሱስ ክርስቶስ ነው። እርሱ እንዲህ ሆኖ ይቅርታ በማድረጉ ማን ተሸነፈ ይለዋል። በዓለም ላይ እኮ መግደል ቀላል ነው፣ ይቅርታ ግን ከባድ ነው። ቀኝ ጉንጭህን ለሚመታ ግራውን አዙርለት፣ መጎናጸፊያህን ለሚወስድብህ ቀሚስህን ጨምርለት ያለ ጌታ ይህንን አድርጎታል። በጥፊ ተመቷል። በልብሱ ላይ ዕጣ ሲጣጣሉበት ፍትህ አልጠየቀም፣ አልተቀየመም። ጌታችን ይህንን ትእዛዝ ፈጽሞታል። ጠላቶቻችሁን ውደዱ የሚለውን ቃል ስናስብ ጠላቶች ሳለን የወደደንን ጌታ ማሰብ ነው። ያን ጊዜ ትእዛዙ እየቀለለልን ይመጣል። በእውነት ስናየው ጠላቶቻችንን ስላላወቅናቸው ነው እንጂ ወዳጆቻችን ናቸው። በብዙ ነገር ያነቁን ያተጉን እነሱ ናቸው። እየገፉ ወደ ከፍታ የሚያደርሱን እነሱ ናቸው። መገፋት ባይኖር ኖሮ ሰው ከፍታ ላይ አይቀመጥም ነበረ። ማርና ቅቤ ተጣሉ ይባላል፣ ብዙ ጊዜ የምናገረው ነው። ማር የምጣፍጥ እኔ ነኝ፣ አናት ላይ ግን የምትቀመጭ አንቺ ቅቤ ነሽ፣ ለምንድን ነው አለቻት። አይ እኔም ወድጄ አይደለም፣ ገፍተው ገፍተው አናት ላይ አደረሱኝ አለች ይባላል። ቅቤ የሚወጣው ምን ሆኖ ነው? ተንጦ ተንጦ ነው፣ ተገፍቶ ተገፍቶ ነው። መጨረሻው ግን አናት ላይ መውጣት ነው። መገፋት ጥሩ ነው፣ እጅግም ሳይወድቁ የተገፉት ቆመው የገፉት ወደቁ ይባላል። መገፋት ጥሩ ነው፣ እጅግም ሳይወድቁ የተገፉት ቆመው የገፉት ወደቁ። ዮሴፍን ባለፈው ሳምንት አንስተናል። ደጉ ሳምራዊ ለማንሳት ሞክረናል። ደጉ ሳምራዊ ወገኑ ላልሆነ በዘረኝነት ለሚያገለው ለዚያ ለወደቀው ሰው ቸርነት አድርጓል። ቸርነት የዘርና የሃይማኖት አጥርን ካላለፈ ቸርነት አይደለም። ቸርነት የዘርና የጎሳና የሃይማኖት አጥርን ካላለፈ ቸርነት አይደለም። ዳዊትን አስታውሱ። ጠላትን በመውደድ የታወቀ ነው። ጠላትህን ውደድ የሚለውን ቃል የፈጸመው ነቢዩ ዳዊት ነው። ሳኦል ሲያሳድደው ይሸሽ ነበረ። ሁለት ጊዜ እግዚአብሔር ሳኦልን በእጁ ላይ ጣለለት። ዳዊት ግን እግዚአብሔር በቀባው ላይ እጄን አላነሳም አለ። ሊገድለው የመጣውን በምሕረት ሸኘ። ጠላትህን ውደድ የሚለውን ቃል የፈጸመ ዳዊት ነው። ብዙ ጊዜ የማንረዳው ነገር አለ። ነቢዩ ዳዊት ጠላትህን ውደድ የሚለውን ቃል ፈጽሞ የሚበድሉኝን በድላቸው፣ የሚዋጉኝን ተዋጋቸው ብሏል። ጠላትን መውደድ ማለት ፍትህን ከእግዚአብሔር መጠየቅ አለመቻል ማለት አይደለም። ብዙዎቻችን የማንረዳው ይሄ ነው። እኛ ፍረድ ባንልም እግዚአብሔር ይፈርዳል፣ ለሁሉ እንደ ስራ ያስረክበዋል። እግዚአብሔር አትፍረዱ አትበቀሉ ያለው የእኔ ስራ ነው ለእኔ ተውልኝ ማለቱ እንጂ ክፋትን ማጽደቁ አይደለም። ከክፋት ጋር ከክፎች ጋር መተባበሩ አይደለም።
ዳዊት በዚያ ዘመን መንፈሰ ረድኤት መጥቶለት ጠላትህን ውደድ የሚለውን ቃል ፈጸመ። ጠላቶች ሰማዕት እንድንሆን ነው የሚያደርጉን። ቃኤን አቤልን ገደለ። ቃኤን በወንድሙ ተገደለ። ቃኤን ስለ እግዚአብሔር ሞተ። እግዚአብሔር ለምን ሰማ ተብሎ ተገደለ። ቃኤንን ያበሳጨው የእኔ መስዋዕት ለምን አልሰመረም ብሎ አይደለም፣ የወንድሜ መስዋዕት ለምን ሰመረ ብሎ ነው። ምቀኛ ነጋዴ የሚበሳጨው በሱ መወረስ ሳይሆን በጓደኛው መትረፍ ነው። ቃኤን በራሱ መክሰር ሳይሆን በአቤል ማትረፍ ተበሳጨ፣ ገዳይ ሆነ። አቤል ቢገደል ምን ሆነ? ሰማዕት ሆነ። ቃኤን ሲወገዝ ይኖራል፣ አቤል ግን ከፍ እንዳለ ይኖራል። ጠላቶቻችን ሰማዕት ነው የሚያደርጉን። ጠላቶቻችን እልፍ ብለን እልፍ እንድናፈራ ነው የሚያደርጉን። በጠላት ተሰደው በሰው ሀገር ላይ ያብረቀረቁ ብዙ እናውቃለን። የያዕቆብ ልጅ ዮሴፍን፣ ጻድቁ ዮሴፍን አስታውሱ። ወንድሞቹ ታናሻችን፣ የመጨረሻችን፣ ስስታችን ቢሉት ኖሮ የፍልስጤን በግ ጠባቂ ሆኖ ይቀር ነበር። ቢገፉት የግብፅ ጠቅላይ ሚኒስትር ሆነ። መገፋት ጥሩ ነው። ካልተገፋችሁ አታድጉም። ካልክ ተገፋችሁ የህይወትን ምስጢር አታውቁም። ካልተገፋችሁ የእግዚአብሔርን አሳዳጊነት አታውቁም። ጠላቶቻችን እየገፉ ፍሬ ላይ ያደርሱናል። ጠላቶቻችን እንድንጸልይ ያደርጉናል። ብዙዎቻችን ጠላት ሲነሳብን እባካችሁ ጸልዩ፣ ደግሞ እየዞሩኝ ነው እንላለን። ከራሳችን አልፎ የብዙ ሰዎችን ጸሎት እንፈልጋለን። እንድንጸልይ ያደርጉናል። ወደ እግዚአብሔር እንድንጮህ ያደርጉናል። ጥልቅ ጸሎት የምናደርገው ጠላት ሲነሳብን ነው። አለበዛ ጸሎታችንማ የተድፋፋ ነው። እንደውም ጠላት ባይኖርብን እግዚአብሔርን አናመልክም ነበረ። እግዚአብሔር በዘመናት ሁሉ የተመለከው በመውጊያ ነው። መውጊያ ባይኖርበት ኖሮ የሰው ልጅ እግዚአብሔርን ለማምለክ ይቸገር ነበረ። እንድንጮህ ጥልቅ ጸሎትን ከእንባ ጋር የሆነ መስዋዕትን ለእግዚአብሔር እንድናቀርብ የሚያደርጉን ጠላቶቻችን ናቸው። ጠላቶቻችንን የምንወደው ጥቅማችን ስለሆኑም ነው። እንድንመለስ ያደርጉናል። አንዳንድ ሰው ጠላት ሲበዛበት እስቲ ወደ እግዚአብሔር ልመለስ፣ እስኪ ንስሐ ልግባ፣ ቃሌ መራራ ሆነ፣ ተግባሬ ሁሉ መልካምነቴ ሁሉ ክፉ ነገር ተሰጠው፣ ክፉ ስም ተሰጠው፣ ማሬን አመረሩብኝ፣ ወተቴን አጠቆርብኝ ብሎ ንስሐ ይገባል። እግዚአብሔር ጠላትን አስነስቶ ለንስሐ ያበቃል፣ ለንስሐ ያበቃል። ይሄ ብቻ እንድንጠነክር ያደርጉናል። ጠንካራ ሰዎች ከመገፋትና ከመግፋት ውስጥ የሚወጡ ናቸው። ተራራ ስትገፉ ብትውሉ ተራራው አይነቃነቅም፣ አይለወጥም። እናንተ ግን ትለወጣላችሁ፣ ትጠነክራላችሁ። የገፉን ሰዎች ጠንካራ ሰዎች አድርገውናል። በእግዚአብሔር መኖር እንደምንችል ዳርቻ ሁሉ የእግዚአብሔር መሆኑን አስተምረውናል። እግዚአብሔር የሚያጠነክረን ጠላቶቻችን ሲገፉ ለጊዜው እየተወንም ነው። አዎ ጠላቶች ጠንካራ ሰው ያደርጋሉ። ይሄ ብቻ አይደለም፣ ዓለሙን እንድናውቀው ያደርጉናል። የልጅነታችን ዓለምና የአሁን ዓለም ልዩነት አላቸው። የልጅነታችን ዓለም ገነት ነች። የአሁኑ ዓለም ግን ብርሃንም ጨለማም ያለባት ነች፣ ክፉም ደግም ያለባት ነች። ይሄንን ያሳወቁን ጠላቶቻችን ናቸው። ይሄ ብቻ አይደለም፣ ንቁ እንድንሆን ያደርጉናል። የመጽሐፉም ትእዛዝ ምንድን ነው የሚለው? ንቁ ነው የሚለው፣ በሃይማኖት ጎልምሱ። ስለዚህ ጠላቶቻችን ጥቅሞቻችን በመሆናቸው ልንወዳቸው ይገባናል።
ንጉስ በምን ይታወቃል ካልን ንጉስ ከሚታወቅባቸው ነገሮች አንዱ በምህረት ነው። እስር ቤትን ጎብኝቶ ለእስረኞች ምህረት ሲያደርግ የንጉስነቱ መገለጫ ነው። ስለዚህ ልብ አድርጉ፣ ምህረት ማድረግ የከፍታ ምልክት ነው። እጆቻችሁ ላይ ለወደቁ ትላንትና ላስራቧችሁ ሰዎች ዛሬ እንጀራ መቁረስ የከፍታ ምልክት ነው። ትላንት አገር ለነሷችሁ ሰዎች ዛሬ ሹመት መስጠት የከፍታ ምልክት ነው። ይሄ ብቻ አይደለም፣ ጠላቶቻችሁን ውደዱ የሚለው ቃል ወዳጆቻችንን ለመውደድ የሚያግዝም ነው። ይህን ቃል ልብ በሉ፣ ጠላቶቻችንን መውደድ ወዳጆቻችንን ለመውደድ የሚያግዝ ነው። በጥሩ የፍቅር ግንኙነታችን ጠላቶቻችንን ያለማቋረጥ የምናነሳ ከሆነ የራሳችንን ፍቅር ለማጣጣም ጊዜ እናጣለን። ፍቅራችን ክፉ ጥላ እያረፈበት ይመጣል። በመጨረሻ እየተሰለቻችንና አለመገናኘትን እየመረጥን እንመጣለን። ስለዚህ ወዳጆቻችንን ለመውደድ ከወዳጆቻችን ጋር ጥሩ የፍቅር ጊዜ ለማሳለፍ ጠላቶቻችን ርዕስ መሆናቸው ሊያበቃ ይገባዋል። ጠላቶቻችሁን ውደዱ፣ ወዳጅንም ለመውደድ አስፈላጊ ነው። ጌታችን ኢየሱስ ክርስቶስ ጠላቶቻችንን የምንወድበትን ሶስት ምክንያቶች ነግሮናል። ይህንን ከማቴዎስ ብቻ ሳይሆን ከሉቃስ ላይም እናጣቅሰዋለን። የመጀመሪያው ከጠላቶቻችን ለመብለጥ ነው። ጠላቶቻችንን የምንወደው የመጀመሪያው ምክንያት ምንድን ነው? ከጠላቶቻችን ለመብለጥ ነው። በዚህ ዓለም ላይ ሰዎች በወገን ይዋደዳሉ፣ በሃይማኖት ዘረኝነት ይዋደዳሉ፣ በኑሮ እኩያነት ይዋደዳሉ። ባለጠጎች የባለጠጋ ማህበር አላቸው። በኑሮ እኩያነት ሰዎች ይዋደዳሉ። ይሄ ብቻ አይደለም፣ ሽፍቶች ሳይቀር እርስ በርሳቸው ይፋቀራሉ። አንዱ ለአንዱ መከታ ነው። ዓለማውያን የሚባሉ በጣም ነው የሚዋደዱት። ባሉበት ቀጠና እርስ በርሳቸው በጣም ነው የሚከባበሩት። እንደው አይታችሁ ከሆነ እነኚህ ተውኔት የሚሰሩ የስራ ባልደረቦቻቸውን እኮ አንዱ አንዱን መልአክ ነው የሚያደርገው። ጋሽ ገሌ የህይወት አርአያ ናቸው፣ እሳቸው ናቸው በዚህ መንገድ እኛንን የምንወቃቀስ፣ እኛንን አደባባይ ወጥተን የሃይማኖት ሰዎች የምንወራረፍ። እነሱ ግን አንዱ አንዱን ያልቀዋል፣ አንዱ አንዱን ከፍ ያደርገዋል። ስለዚህ በእነሱ ሰፈር እርስ በርስ ፍቅር አላቸው። ከጠላቶቻችን ለመብለጥ ወይም ከአህዛብ ለመብለጥ ግን ተቃራኒዎቻችንን መውደድ አለብን። የሚያሳድዱንን ስለ ክርስትና ጥሩ አመለካከት የሌላቸውን እነርሱን መውደድ አለብን። የክርስትና ሃይማኖት ከአህዛብ ሃይማኖት የሚለየው የሚበድሉትን በመውደዱ ነው። የአህዛብ ሃይማኖት ደግሞ እንደኔ ካላመናችሁ ብለው የሚገድሉ ናቸው። ስለዚህ ክርስትናው ከአህዛብ ሃይማኖት ልዩ ነው ማለት ነው። ክርስቲያን ካልሆንክ ከላይ አንገትን ከስር ባትን ትቆረጣለህ ማለት የክርስቶስ ትእዛዝ አይደለም። ይቺ ዓለም የሃይማኖት ቤት አይደለችም፣ የሰው ልጆች ቤት ናች። እንደናንተ የማያምኑ ሰዎችም በምድር ላይ የመኖር መብት አላቸው። ምድርን የፈጠረው የሚያስተዳድረው እግዚአብሔር ይኑሩ እያለ እኛ ማን ነው ከልካይ እያደረገን? አዎ ጠላቶቻችሁን ውደዱ የሚለውን ቃል ለመፈጸም አንደኛው ምክንያት ምንድን ነው? ከጠላቶቻችን መብለጥ ስላለብን ነው። ሁለተኛው ሽልማት እንድናገኝ ነው። ሽልማት እንድናገኝ ነው። ዋጋ አላችሁ ብሏል ጌታ። ዋጋ አላችሁ፣ ጠላትን በመውደድ ዋጋ አለ ማለት ነው። ይህንን ትሩፋት በመስራት ዋጋ አለ ማለት ነው። ስለዚህ የጌታን ዋጋ የጽድቅ አክሊል ለማግኘት ጠላቶቻችንን መውደድ የሚያሳድዱንን መውደድ ይገባል ማለት ነው። ሶስተኛ ከእግዚአብሔር ጋር ህብረት እንዲኖረን
የሰማዩ አባታችሁ ልጆች ትሆኑ ዘንድ። አባቱን የማይመስል ልጅ ዲቃላ ነው። የሰማዩን አባታችንን እንመስል ዘንድ ከእግዚአብሔር ጋር ህብረት ይኖረን ዘንድ ጠላቶቻችንን መውደድ ይገባናል። ጌታችን ኢየሱስ ክርስቶስ ፀሐይና ዝናብን እኔ ለሁሉ እሰጣለሁ፣ ፀሐይ በድሃውም በባለጠጋውም በክፉም በደጉም ጣራ ላይ ትወጣለች፣ ዝናብ በደጉም በክፉም በድሃውም በባለጠጋውም ጣራ ላይ ይዘንባል። እርሱ ሁሉን በመውደዱ አድልኦ ስለሌለበት እናንተም ሁሉን በመውደድ አድልኦ አይኖራችሁ እያለ ነው ያለው። ልብ አድርጉ ወገኖቼ፣ የአድልኦ ፍቅር ቤተ ክርስቲያንን ያፈርሳል። የአድልኦ ፍቅር ቤተሰብን ያፈርሳል። ብዙ ጊዜ የመጀመሪያ ልጆች ሁለተኛ ልጅ ሲወለድ የቅንዓት ስሜት ውስጥ ይገባሉ። የቅንዓት ስሜታቸው ቶሎ ካልታከመ እያደገ ነው የሚመጣው። እኔ ላይ ተዳልቶብኛል ብለው ነው የሚያስቡት። ወቃሽ ከሳሽ ነው የሚሆኑት። ስለዚህ አድልኦ የቤተሰብን ፍቅር ይነካል። አድልኦ ሀገርን ይጎዳል። አንዱን በድሎ የምናባብለው አንዱን ደግሞ ተበድሎ የምንረግጠው ከሆነ አድልኦ ሀገርን እያወከ ይመጣል። በንጉሱ ጊዜ የህዝብ ቆጠራ ይደረግ ሲባል የንጉሱ ልጅ ይመስለኛል ልዕልቷ ምን ያደክማል የሞጃ ዘሮች 500 እንሞላለን አሉ። ሞጃ ሀገር ነው፣ የጃንሆይ ሀገር ነው ተወለዱበት። ንጉሳውያን ቤተሰቦች እንደው 500 ንጹህ ዘር 500 ሲሞላሉ ምን ያደክማል አሉ። አድልኦ ሀገርን ይጎዳል። ያንን ያሉ እስር ቤት ነው የወረዱት። ያንን ያሉ የአብዮት ጎርፍ ነው ጠራርጎ የወሰዳቸው። እግዚአብሔር ሁሉን በመውደድ ትክክል ነው። ሰማዩ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። ምን ማለት መሰላችሁ? የሰማዩ አባታችሁ ሁሉን እኩል በመውደድ ትክክል እንደሆነ ፍጹም እንደሆነ እናንተም ሁሉን አስተካክላችሁ በመውደድ ፍጹማን ሁኑ። አንዱን ስለ ጨርቁ አንዱን ስለ ብትቶ አታክብሩ፣ አታሳንሱ። ሰውን ስለ ጨርቁ ከሆነ የምንወደው የወደድነው ሰውየውን ሳይሆን ጨርቁን ነው። እኛ የሚያስፈልገን አሁን ሰውየውን መውደድ ሳይሆን የልብስ መደብር መግባት ነው የሚያስፈልገን። ሰውን ስለ መልኩ፣ ሰውን ስለ ሀብቱ፣ ሰውን ስለ ቁመናው፣ ሰውን ስለ ሙያው ሳይሆን ሰውን ስለ ሰውነቱ። እግዚአብሔር ሰውን የወደደው ሰው ስለሆነ ብቻ ነው። ሰውነት ለመወደድ ትልቅ መስፈርት ነው። ሰውነት ለመውደድ ትልቅ መስፈርት ነው። ደግሞም እግዚአብሔር ያልጠላውን ለምን እንጠላዋለን? የተሸከመው ሳይከብደው እኛ ለምን ይከብደናል? ፀሐይን ያወጣል ለክፉም ለደጉም፣ ለክፉም ለደጉም ዝናብን ያዘንባል። ፀሐይ የበጋ ነው፣ ዝናብ ደግሞ የክረምት ነው። ዓመቱን ሙሉ ያለማቋረጥ ፍቅር መቀጠሉን የሚያሳይ ነው። አዎ በደግና በክፉ ዘመንም ፍቅራችን ትክክል መሆን አለበት። ጤነኛ ሲሆን የምንወደው፣ ሲታመም የምንጠላው ከሆነ፣ ሲያገኝ የምንወደው፣ ሲያጣ የምንጠላው ከሆነ የዘመን አፍቃሪዎች፣ የሁነት አፍቃሪዎች ነን ወገኖቼ። ሰውነት ሕያው ነው። ሰውነት ሕያው ነው። ሰውነት ቋሚ ነው። ሮም ውስጥ ቫቲካን ታማሚዎችን እያስጎበኙን አንዲት ታማሚ ጋር ደረስን። ይቺ ታማሚ አለ በልጅነታችን በሰንበት ትምህርት ቤት ያስተማረችን ልጅነታችንን ሳትንቅ የተንከባከበችን ናት። በጣም ቀልጣፋ ንቁ ነበረች። ላለፉት 17 ዓመታት ግን አትሰማም አትለማም።
አይኗ ብቻ ነው የሚንቀሳቀሰው። ሁሉም ነገሯ በሰው እጅ ወድቋል። ስለዚህ በየቀኑ እንጎበኛታለን፣ በየቀኑ እንንከባከባታለን። መቆምና መቀመጥ፣ መሮጥና መተኛት የአቅጣጫ ጉዳይ ነው። እኛ የምናከብረው ህይወትን ነው። ህይወት አሁንም እሷ ላይ አለ። ክብር ለእግዚአብሔር ይሁን። ህይወትን ነው ማክበር ያለብን። ቢቆም የአቅጣጫ ጉዳይ ነው፣ ቢተኛ የአቅጣጫ ጉዳይ ነው። የምናከብረው አቅጣጫን ሳይሆን የምናከብረው ህይወትን መሆን አለበት። ግንኙነታችን ከህይወት ጋር መሆን አለበት። ህይወት ዘለዓለማዊ ነው። በሮሜ በምዕራፍ 12 ላይ ያለውን ጥቅስ እስቲ ለማንበብ እንሞክር። ሮሜ 12 ላይ ጠላትን ስለ መውደድ ይናገራል። የሐዋርያ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ስለ ክርስቲያናዊ ስነ ምግባር ነው የሚናገረው። ምን ይላል መሰላችሁ? ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ ጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ምን ማለት ነው? ሰው ራሱ ላይ የእሳት ፍም ተከምሮበት ሰላማዊ ሊሆን አይችልም። እንዲከብደው፣ ይቅርታ እንዲጠይቅ፣ ንስሐ እንዲገባ ታደርገዋለህ ማለት ነው። እኛ ግን መልካም የምናደርገው ለረሃቡ አዝነን እንጂ የእሳት ፍም ለመከመር አይደለም። ልብ አድርጉ። መልካም የምናደርገው ለረሃቡ አዝነን እንጂ የእሳት ፍም ልከምርበት ብለን አይደለም። እሱ ጋር ግን የሚመጣው ለውጥ የማይቋቋመው ነገር ይመጣበታል ነው። ስለዚህ ጠላትህን ውደድ ማለት እንደ ወዳጅ ምስጢር ንገረው አብረህዋል ማለት አይደለም። ቢራብ አብላው፣ ቢጠማ ጠጣው። ጠላታችሁ ቢራብ የምታበሉት ቢጠማ የምታጠጡት ደግ ስለሆናችሁ አይደለም፣ እናንተ ጋር የተቀመጠ መብት ስላለው ነው። እግዚአብሔር የሰጣችሁ ለእናንተ ብቻ አይደለም፣ የምትሰጡትም ነው የሰጣችሁ። መብቱን ነው የሰጣችሁት። ደግ ነገር አላደረጋችሁም። በአንድ ቃል ልጨርስ፣ ይህ ዓለም የተፈጠረው በፍቅር ነው። ይህ ዓለም የዳነውም በፍቅር ነው። ጌታ ዳግም ሲመጣም የሚጠይቀን የፍቅር ጥያቄ ነው። ብራብ አብልታችሁኛል ወይ ነው። አይገርማችሁም? ብራብ አብልታችሁኛል። ራሱን ረሃብተኛ ቦታ ማስቀመጥ ፍቅር ነው። የተራበንም ማብላት ፍቅር ነው። በመጨረሻው ቀን የምንጠየቀው ስላደረግነው የፍቅር ስብከት አይደለም። ለወዳጆቻችን ስለመለስነው ብድርም አይደለም። ለድሆች ስላበላ ነው እንጠየቃለን። ከመጨረሻው ቀን ጥያቄ አንዱ ላንሳላችሁ። የማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ ስለ መጨረሻው ቀን ይናገራል። በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስም ትንቢት አልተናገርንምን? እነ ነቢይ ገሌ በስም አጋንንትን አላወጣንምን? አጥማቂንን የሚሉ ጸጋ እግዚአብሔርን የሚሸጡ የጸጋ ችርቻሮ ሱቅ የከፈቱ በስም አጋንንትን አላወጣንምን? ይሄ ሁሉ ሰባኪ እያለን የቴሌቪዥን ጣቢያ የለንም። ለአጋንንት ቴሌቪዥን ጣቢያ ከፍተው የሚያሰብኩ ቃለ እግዚአብሔር እያለ ሕዝብን በአጋንንት እናስመክራለን ብለው የተነሱ በስም አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። ለምን ድሀ አላበላችሁም? ስለዚህ ወገኖች፣ የትንቢት ከመናገር አጋንንት ከማውጣት በስሙ ተአምራት ከማድረግ ድሀ ማብላት ይበልጣል። ጌታ አላወቅኳችሁም አለ። ጸጋ ስለሌላቸው አይደለም፣ ድሃን ስለረሱ። ድሆች እኛ ለክርስቶስ ያለን ፍቅር መለኪያዎች ናቸው። በመጨረሻው ቀን የክርስቶስን ፊት ማየት የምትችሉት ድሃን ስትንከባከቡ ነው። ስለዚህ እኛ ለድሆች አንረዳም፣ ድሆች እኛን ነው የሚረዱ። ከመጨረሻው ቀን ጥያቄ ነው የሚያድኑን። ለድሃ አትሰጠውም፣ ድሃ ይሰጣል።
በትንሽ እጅ ሰጥተህ በአምላክ እጅ ይሰፍርልሃል። ድሆች ባለ ውለታዎቻችን ናቸው፣ እዳዎቻችን አይደሉም። እግዚአብሔር ሁሉን ማጥገብ እየቻለ ለምን ድሃ ተወ? እኛ የምንለካበት ሚዛን ስለሆኑ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥላለን። የቃሉን በረከት የጸጋውን ሙላት በሕይወት በኑሯችን እግዚአብሔር ያብዛልን። አቤቱ ጌታ ሆይ እናመሰግንሃለን፣ በቸርነትህ በምሕረትህ ታላቅነት ይህንን ማለዳ ስለሰጠህን፣ ድምፅህን ለመስማት ስላበቃህን። በሰማይ በምድር ክብር ምስጋና ውዳሴ አምልኮት ለአንተ ይሁን። በምንሰማው ቃል ሕይወት ደህንነት ጸጋ በረከት ይሁንልን። እንደ ቸርነትህ ለምድር ሁሉ ሰላምን እንድታዝ የታወኩ መንደሮችን አገሮችን ሁሉ ጸጥ እንድታደርግልን፣ የኑሮውን ቀንበር እንድታቀልልን፣ የሰው ልጆች መጠላላት በፍቅር መለያየት በአንድነት እንዲተካልን አቤቱ እንማጸንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።